እንኳን ደሳለን እንኳን ደሳለን ጀግናው ሰለሞን ባሬጋ 10000 ሜትር በማሸነፍ አንደኛ ወጥቷል። ለመጀመሪያ ጊዜ ኢትዮጵያ እንግዲህ በቶኪዮ ኦሎምፒክ የመጀመሪያ ወርቋን በሰለሞን ባሬጋ አግኝታለች። እንኳን ደሳለን የአዲስ አበባ ተከታታዮች እንዲሁም መላ ኢትዮጵያውያን ይህ በዚህ ሰዓት የተገኘ በጣም ታላቅ ድል ነው። አገራችን በጦርነት ውስጥ በስቃይ ውስጥ ነው ያለችው። ይሄ ድል ደግሞ በጣም በጣም ያኮራል ደስ ይላልና እንኳን ደሳለን። የተለያዩ የመንግስት ባለስልጣን ከጠቅላይ ሚኒስትሩ ጀምሮ እንኳን ደሳለን ብለዋል። እስቲ አንድ ሁለቱን ላቅርብላችሁ። ኢትዮጵያ በቶኪዮ ኦሎምፒክ በ10000 ሜትር ሩጫ በሰለሞን ባረጋ አማካኝነት የመጀመሪያውን የወርቅ ሜዳሊያ በማግኘቷ እንኳን ደሳለን ማለት ወዳለሁ። ለቀሩት ተወዳዳሪዎቻችንም መልካም ድል እመኛለሁ። ኢትዮጵያ የገጠሟትን ፈተናዎች በማለፍ ድል ማስመዝገቧን ተከትላለች ይላል። ጠቅላይ ሚኒስትር ዶክተር አብይ አህመድ እናመሰግናለን። ሰለሞን ባረጋ ላመጣው ወርቅ ሀገርን ከፍ ከፍ ስላደረክ እናመሰግናለን። ኢትዮጵያ ምን ጊዜም ቢሆን ባለውለታ ትሆናለች ማለት ነው። ወደ ዋናው ጥንክራችን ወስዳችኋለሁ። ተመስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። አዲስ አበባዎች ነን። የተለያዩ መረጃዎች ልናደርሳችሁ ነው የመጣነው። ዛሬም እንደተለመደው አንድ ሶስት የሚሆኑ ዋናውና መረጃዎች ይኖሩናል። የመጀመሪያው መረጃ የሚሆነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጠፉበት ብቅ ብለዋል። የክተት አዋጅም አውጀዋል። ስለ ጦርነቱ ያሉት ነገር አለ፣ ስለዛ ነው ነግራቸዋለን። በማስከተል እንግዲህ በአማራ ክልል በጣም የሚገርም ጀግንነት እየታየ ይገኛል። ይህንንም መሰረት አድርጎ የተለያዩ የምናቃቸው አርቲስቶች ጠመንጃ አንግበው እየዘመቱ ይገኛሉ። እነዚህ አርቲስቶች እነማናቸው የሚለውን እንነግራቸዋለን። በመጨረሻ እንግዲህ ቴዲ አፍሮን የሚመለከት መረጃ ይኖራል። ቴዲ አፍሮ ዛሬ ከሰዓት ጎንደር ከተማ መግባቱን ተሰምቷል። አቀባበልም ተደርጎለታል። ምን አይነት አቀባበል ተደረገለት የሚለውንም እነግራችኋለን። እስከ መጨረሻው ከኛ ጋር ይሁኑ። አዲስ አበባዎች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ወደ መጀመሪያው መረጃ ወስዳችኋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድን ይመለከታል። ወደ መጀመሪያው መረጃ ወስዳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠፉበት አንድ መልእክት አስተላልፈውልናል። እሱ ምንድነው? ኢትዮጵያ አሁን የገጠማትን ፈተና በድል ተሻግራለች ይላል። በድል የምትሻገረውንም ኢትዮጵያ ለማልበስ አረንጓዴ አሻራችንን እናሳርፍ። ኢትዮጵያን ለማዳን ሁላችንም እንዘምታለን። ኢትዮጵያን ለማልበስ እንተክላለን በማለት አጠር ያለ መረጃ ለመላው ኢትዮጵያዊ አስተላልፈዋል ማለት ነው። ጠቅላይ ሚኒስትሩ እንግዲህ ለረጅም ጊዜ ወጣቱ መከላከያን እንዲቀላቀል ሲወተውቱ ነበረ። ዛሬ እንግዲህ ድምጻቸው ሐሳባቸው ተሰምቶ በሚሊዮኖች የሚቆጠሩ ኢትዮጵያውያን ወጣቶች ሀገሪቷን ከውስጥም ከውጭም ጠላት ለመከላከል በሰፊው በሁሉም አቅጣጫ በአራቱም አቅጣጫ እየተመዘገቡ ይገኛሉ። ለውትድርና ማለት ነው። ስለዚህ ኢትዮጵያን ለማደን ሁሉም እየዘመተ እንደሆነ እርሱም እንዲያቆኑ የምንለው። ወደሚቀጥለው መረጃ ሶስታችሁ ጦርነቱን ይመለከታል። በአማራ ክልል ብዙዎቻችን የምናቃቸው አርቲስቶች፣ ዘፋኞች ጦርነቱን እየተቀላቀሉ ይገኛሉ። ሞት ወይ ነጻነት በማለት የመጀመሪያው አርቲስት ብዙዎቻችን በየጨነቀ ለት በሚለው ዘፈኑ የምናቀው አርቲስት ዳኝ ዋለ ብዙዎቻችን የጨነቀ ለት በሚለው ሲንግሉ የምናቀው እንደዚሁም ጌታለ አለማየው አትገረመም ወይ የሚለው ሲንግሉ እሱም እንደዚሁ ታወቃል። አርቲስት ዱባለ መላክ ጉዱ ገና በሚለው ዘፈኑ ይታወቃል። አርቲስት ካሳሁን ታዬ አለምዬ ሶራ በሚለው ዘፈኑ ይታወቃል። አርቲስት ሰለሞን ደምሌ አማራ ነኝ በሚለው ዘፈኑ ይታወቃል። እነዚህ ታዋቂ አርቲስቶች እንግዲህ ህዋትን ወያኔን ለመውጋት ነጻነት ከባርነት ይሻላል በማለት መሳሪያ አንስተው እየታገሉት እንደሆነ ተነግሯል።
ያብርታችሁ አይዟችሁ ነው የምንለው። ያማራ ህዝብ ሁሉ ግዜም ቢሆን ለሀገሩና ለህዝቡ እንደተዋደቀ ነው። የአርቲስቶቹ ምሳሌ ደግሞ ለሁላችንም የሚሆን ነው። አይዟችሁ በርቱ። እውነት ሁሉ ግዜም ከእናንተ ጋር ስላለች እውነት ሁሉም ስለምታሸንፍ ድሉ የናንተ ነው ነው የምለው። ወደ መጨረሻ መረጃ ሶስታችሁ ቴዲ አፍሮን ይመለከታል። ቴዲ አፍሮ እንግዲህ ዛሬ ከሰዓት ጎንደር ከተማ ገብቷል። የገባበት ምክንያት ደግሞ ቀዳሜ የክብር ዶክተሬት ሊሰጠው ያሰበው ጎንደር ዩኒቨርሲቲ ወደ ጎንደር ጋብዞት ነው። ቀዳሜ እንግዲህ የጎንደር ዩኒቨርሲቲ ተማሪዎችን ያስመርቃል። በዛ የምርቃት ስነ ስርዓት ላይ ይገኛል። በምርቃት ስነ ስርዓቱ ላይ ደግሞ ቴዲ አፍሮ የመጀመሪያ የክብር ዶክተሬቱን ይቀበላል ማለት ነው። በዚህም ምክንያት እንግዲህ ቴዲ አፍሮ ጎንደር ሲደርስ ደማቅ የሆነ አቀባበል ተደርጎለታል በጎንደር ከንቲባ እንደዚሁም በህብረተሰቡ ማለት ነው። ስለዚህ ቴዲ አፍሮ ዛሬ ጎንደር ከተማ ይገኛል። እንኳን ደስ አለ እላለሁ ቴዲ አፍሮ። በድጋሚ ከነገ በኋላ ደግሞ ዶክተር ቴዎድሮስ ካሳሁን ይባላል። ስለዚህ ዶክተር ቴዲ አፍሮ እንኳን ደስ አለ፣ እንኳን ለዚህ ክብር በቃ ነው የምንለው ከአዲስ አበባ። እንደተለመደው በተለያዩ መረጃዎች ደግመን እናገኛችኋለን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ስላዳመጣችሁን እናመሰግናለን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።